سلام تنس تلن ندمن الله شو ود تعمل كاتو تشاتن ينن زينا يزن الله شو كرمنا كأمة ما ميديا نو كزينا وغرف كريوان السمانين بكر ميا أرست زينا وتشون يهولة شاسرة مستعمة تمرة تجي تشاتن يمدن تشاتن يا يسوع كرستوس يلدة تبع الناس ملك تولا بسوا كدوس أبونا ماتياس كدامة رسالك أنا بابا سات زي إثيوبيا لك بابا زا أكسمو يتجي زمن ورا تكلايمانو تي أن قان هذا الرسول مرا جبر تكنا وانا በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ድንገተኛ የእሳት አደጋ ተከሰተ። በአደጋው የሰው ህይወት የጠፋ ሲሆን ወደ 5 የሚጠጉ ሰዎች መጠነኛ አደጋ መድረሱን ጻባቴ አባ ፍቅረ ማርያም ተከስተ ገልጸውልናል። የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ በሃይማኖት ዕውቀት ማስፋፊያ ማህበር የነዳያን ማስፈሰኪያ የምሳ ግብዣ ተደረገ። በማስከተልም ዝርዝር ዜናዎችን እናቀርብላችኋለን። የ2015 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል አስመልክቶ ለብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰው መርሐ ግብር የተከናወነ ሲሆን በዕለቱም በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ብፁዓን ሊቃነ ጳጳሳት የገዳማትና አድባራት እንዲሁም ልዩ ልዩ ሰራተኞች ተገኝተው ለቅዱስነታቸው እንኳን አደረሰው መርሐ ግብርን አከናውነዋል። ለቅዱስነታቸው በአመት ሶስት ጊዜ የእንኳን አደረሰው መርሐ ግብር የሚደረግ ሲሆን በዓለ ልደት በበዓለ ትንሳኤና በአዲስ ዓመት ይደረጋል። በዚህ መርሐ ግብር የቅድስት ሥላሴ ዩኒቨርሲቲ ተማሪዎች ወረብ አቅርቧል። በተጨማሪም በሊቃውንቱ ቅኔ ሲቀር በሰንበት ተማሪዎችም የወረብ አገልግሎት ተከናውኗል። ከዚህም በመቀጠል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባህር ዳር አገረ ስብከት ሊቀ ጳጳስ የዕለቱን በማስመልከት መልእክትን አስተላልፈዋል። የቅዱስነቱ ሥራ በጣም ብዙ ነው። እዚህ ጋር ግን የተሰባሰብንበት ዓላማችን አንዱና ዋናው እንኳን አደረሰዎት መመሪያዎት አይለን ጸሎቶት ማይለን ለማለት ስለሆነ ምን ጊዜም በቅዱስነቱ መመሪያና ጸሎት ቤተክርስቲያን ከፍተላለች እምነታችን ጽኑ ነው። ይህንን የሰላም የፍቅርና የአንድነት መልእክት ለሀገራችን ለቤተክርስቲያናችን አስፈላጊ በመሆኑ በቅድስት ቡራኪዎትና እንዲሁም ደግሞ በቅዱስ ጸሎቶ ይህንን አመት ይህንን የልደት በዓል ለህዝባችንና በአለም ላይ ለሚገኙ ኢትዮጵያውያን እንደዚሁ እንዲባርኩልን አሁንም በቅዱስ ሲኖዶስም እንኳን አደረሰው ይያልኩኝ ቡራኪውን እንዲሰጥን በታላቅ ትህትና እጠይቃለሁ። በስተመጨረሻም ቅዱስነታቸው አባታዊ ምክርና መመሪያን በመስጠት የዕለቱ መርሐ ግብር ተጠናቋል። የጌታችን የአምላካችን የወዳጃችን የኢየሱስ ክርስቶስ በዓለ ልደት ለማክበርና አብረን ለማመስገን በዚች የስብከተ ወንጌል አዳራሽ ተገናኝተናል። እግዚአብሔር በረከቱን ረድኤቱን ያሳድርብን። የነበረው ያሳለፍነውን መከራ ሁሉ ሊያሳልፈው ነው መሰለኝ። እንደው በቃችሁ ሊለን ነው መሰለኝ። ያው የሰላም ዋዜማ በዕለተ ወርሃ ልደቱ ተጀምሯል። ይሄ የሰላም ዋዜማ ግቡን እንዲመታ የሁላችንም ጸሎት ምኞት ምላ ነው። የሰላም አለቃ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጻሜውን እንዲያሳምርልን ሰላሙን ፍቅሩን አንድነቱን እንዲሰጠን የሁላችንም ምኞት ነው የሁላችንም ጸሎት ነው። በተያዘ ዜናም
ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን በሰበታ ቤተ ደናግል ጠባባት የእናቶች ገዳም ተገኝተው ጉብኝት አከናውነዋል። ቅዱስነታቸው በሰበታ ቤተ ደናግል ገዳም ተገኝተው የእናቶችንና የሕፃናትን ጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን በማስመልከት እንኳን አደረሳችሁ በማለት በገዳሙ የተሰሩ የልማት ስራዎችን ጎብኝቷል። ከጉብኝቱም መለስ በሰበታ ቤተ ደናግል ጠባባት የእናቶች ገዳም ከዚህ ቀደም የተከናወኑ ተግባራትን በሪፖርት የቀረበ ሲሆን በገዳሙ ውስጥም እየኖሩ ከአንደኛ እስከ 12ኛ ክፍል የተማሩ የደረጃ ተማሪ ለሆኑ ተማሪዎች በቅዱስነታቸው እጅ ሽልማት ተበርክቶላቸዋል። በደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ድንገተኛ የእሳት አደጋ ተከሰተ። በአደጋውም የሰው ህይወት የጠፋ ሲሆን ወደ 5 የሚጠጉ ሰዎች መጠነኛ አደጋ የደረሰባቸው እንደሆነ ጸባቴ አባ ፍቅረ ማርያም ተከስተ ለዜና ቤተክርስቲያን በስፋት ገልጸዋል። አደጋው የተከሰተው ታህሳስ 30 2015 ዓ.ም ሲሆን ለአደጋው መከሰት ምክንያት የነበረው በአንዲት የአእምሮ ህመምተኛ በተቀጣጠለ እሳት ሲሆን በገዳሙም በብር ከ7 ሚሊዮን ብር በላይ የሚያወጡ ንብረቶች ወድመዋል። ጸባቴ አባ ፍቅረ ማርያም ተከስተ እንደገለጹት አደጋው የመነኮሳያትን መኖሪያ ያብነት ተማሪዎችን መማሪያ አዳራሽ ሙሉ ለሙሉ ያወደመ ሲሆን የወደሙንም ንብረቶች ለመመለስ ወደ ቀድሞ ማገልግሎት ለማስገባት አደጋው የደረሰባቸው ስፍራዎች ደግሞ ስራው እንዲሰሩ ኮሚቴ መዋቀሩና በቶሎም ወደ ስራ እንደሚገባ ገልጸዋል። ባሁን ጊዜ ያው ለነዚያ ለእናቶች የሚያስፈልጋቸው ለታዊ የሆነ ፍጆታ ሊያስፈልጋቸው ይችላል። ይሄ ማለት ብርድ ልብስ ለታዊ ጉርስ የለት ጉርስ የሚያስፈልጋቸው ጊዜ ላይ ነው ያለነው ማለት ነው። እነሱን ገዳሙ የራሱን የበኩሉን እርዳታ ያደረገ ነው። መመናን በዚያ ላይ ከፍተኛ ርብርብ ያደርጉ የተሻለ ይሆናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ በሃይማኖት ዕውቀት ማስፋፋይ ማህበር የነዳያንን ማስፈሰኪያ የምሳ ግብዣ ተደረገ። በእለቱም በቁጥራቸው በርከት ያሉ ታዳሚዎች ተገኙ ሲሆን የምሳ ግብዣውም በሁለት ዙር ተከናውኗል። እንዲሁም በመስተንግዶ ስርዓቱ በመልካም የተደረገ ሲሆን ቃለ እግዚአብሔር ለነዳያን ተነግሯል ተሰብኳል። የመጀመሪያውም ቃለ እግዚአብሔር የበዓል መልእክት በሊቀ ሊቃውንት ኃይለ ሥላሴ ዘማርያም የተካሄደ ሲሆን የምሳ ግብዣውም ተጀምሯል። በእለቱም በዚሁ የምሳ ግብዣ ላይ የተገኙ ሰባኪያነ ወንጌል በየዙሩ ለታደሙ እንግዶች ቃለ እግዚአብሔርን ያስተማሩ ሲሆን በዚሁም ግብዣ ላይ የተገኙት መልአከ ሕይወት ቆሞስ አባ ኃይለ ጊዮርጊስ ሳሙኤል የመራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ ገዳም አስተዳዳሪ የተደረገውን የምሳ ግብዣ በተመለከተ አስተያየታቸውን እንዲህ አቀርበውልናል። አዲስ አበባ ከኖርኩት በላይ ለየት ያለ ነገር አይቻለሁኝ። እኔም የእግዚአብሔር አገልጋይ ነኝ፣ እኔም የእናንተ አገልጋይ ነኝ፣ እኔም የእናንተ ወንድም ነኝ። ስለዚህ የእናንተን ወንድሞች ነግሬ አስተባብሬ በዚህ ዕለት ለእናንተ የሚሆነውን ነገር ይደረጋል ብለው አድርገው ጠርተው፣ ይሄን ብቻም አይደለም፣ ባለፈው በዋዜማውም ደግሞ እንዲሁ ለሌሎቹ ሽንኩርቱን፣ ዘይቱን እንዲሁ ደግሞ በቃ አቅመ ደካሞች ከቤታቸው መውጣት ለማይችሉት ሰጥተዋል። ይሄ ደግሞ የምግብ መርሃ ግብር ነበረ። በዚህም ዕለት ተገኝተው ደግሞ ሌሎች መጥተው ከአንዴም ሁለቴ ሶስተኛ ላይ ደረጃ ሲበሉ ሲጠጡ አይተናል። እንዲህ ያሉትን ለሌሎች ማርያያ የሚሆን በእውነት ሌሎች አባቶቻችን አቅም ያላቸው ምእመናን ይህንን ፈለግ እንዲከተሉ አባታችንን በእውነት ረጅም እድሜ ሰጥቶ የዚህ ሁሉ ምእመን አይዞባ እያጣው ምእመን እኔ አለሁልህ ብለው ምእመናኖችን ልጆቻቸውን አስተባብረው ይህንን አድርገዋል። እኔም በውስጤ ደስተኛ ነኝ። ቤተ ክርስቲያንም በገዳሙም ያሉ ሁሉም በዚህ ደስተኞች ናቸው፣ ደስተኞች ነን። በዚሁም የምሳ ግብዣ ላይ የተገኙ የማህበሩ አገልጋዮች እህት ወንድሞቻችን ስለተደረገው የመስተንግዶ አካሄድ አጠቃላይ የአገልግሎት ሂደታቸውን እንደሚከተለው አስተያየትን ሰጥተውናል። ዝግጅቱ በጣም ጥሩ ነው። ከትላንትና ጀምሮ በተለይ እናቶች ሲሰሩ አድረው እንደገና በጥሩ ሁኔታ ሲያስተናግዱ ነበር። ከሁሉ የበለጠ ደግሞ ተመጋቢዎቹ በእውነት በስነ ስርዓት
كتوسنا جزي ودي سنسرات علاشو راساتشو براساتشو كوتا ترالو ليلاف ترفون كون اكون براتوني ميكوتا تروناشو ندانو نبت ام دسي ميلو ليلوشي كوميتي عالاتم بتروني تالا في نتاشون توتال يالا في نت موتات بشاساي هون يالي راساتشن تكمنو راساتشن منتكم باتنو راساتشن بركه منagen يباتنو مجمرا ندانو مانم سوزاي كمسم ندان كتمكو بهالا كزيت الرفاتون يامن مجمو لمن لبركتنو يامن مجمو يا ولد جزي عدس نجر يلا يا ولد مدا شنو بامت عراتينا بلالن لندان نا من المعدس نجر يلا تورنو ولد جزي يادك النمدير ولد جزي تكبابت النمسرا زاريو يا جيت هاتشن نايم دان تاشن يا يسوس كريستوس يلا دت بعلن مكنيت بمادرك بدر براتشنوست يا ندان يا مساجب جانا برا بد ام دسيلال هليم بامت سوس جزي يا يكاي المجب على الندانن يزاريو جن جزي بيري مسكن بد ام دس بميل هنيتا تتانا قال እግዚአብሔር ይመስገን ያው ህዝቡ በህብረት በፍቅር በመናበብና በመተሳሰብ ዛሬ በልዩ ሁኔታ አስተናግዷል። በእለቱ የሃይማኖት ዕውቀት ማስፋፊያ ማህበር የበላይ ጠባቂና መስራች የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከመርሃ ግብሩ ጀምሮ እስከ ፍጻሜው ድረስ የመርሃ ግብሩን ሂደት በማከናወን አጠቃላይ እንቅስቃሴዎችን መልእክትን ጨምሮ በማስተላለፍ ታድሞ ተገኝተዋል። እንደ ተጻፈው መድኃኒት ክርስቶስ ተወልዶላችኋል ደስ ይበላችሁ ለህዝቡ ሁሉ ደስታ ይሆናል ብሎ ቅዱስ ገብርኤል ነግሯቸዋል። በሰውና በመላእክት አንደበት ምስጋና ቀርቧል ደስ ይበላችሁ። ይህንን ምክንያት በማድረግ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ይህንን ግብዣ ባመት አራት ጊዜ እናዘጋጃለን። እንግዲህ እዚህ ሀገር ብቻ አይደለም በውጭ ሀገር ገንዘባችን ይدرسልን ብለው ገንዘብ ወደዚህ ላኩልን ብዙ ናቸው እግዚአብሔር ይስጥልን በሏቸው በእድሜ መጸጋ ይጣበቃቸው። ለለቱ የነበረን ዜና ይህ ነበር። በሚቀጥሉ ዜናዎች እስከምንገናኝ ቸርን ሰንብት። ተንሰያ